የኮሮና ቫይረስን ተከትሎ በርካታ የህክምና ባለሙያዎች በኢትዮጵያ አየር መንገድ ላይ ወቀሳ ይዘዋል። በዝርዝር ጠብቁን። በአማራ ክልል ዛሬ በተለያዩ አካባቢዎች የደምቢዶሎ ታጋሽ ተማሪዎችን ተከትሎ በርካታ ሰላማዊ ሰልፎች እየተደረጉ ይገኛሉ። በማህበራዊ ሚዲያ አቶ በቀለ ገርባ የአክስቶች ልጆች በመንግስት ታጣቂ ተገደሉ ብለዋል ተብሎ ከአፋን ኦሮሞ የተተረጎመ መረጃ በከፍተኛ ሁኔታ ሲጋራ ውሏል። አቶ በቀለ ጋር ኢትዮ ታይምስ ስልክ ደውሎ እየደረሰበትን ለእናንተ ይነግራል። በዝርዝር ጠብቁን። ወደ ታዳሚያን ከላይ ሰማችኋቸው የዛሬ ኢትዮ ታይምስ የለተሰንበት የዜና መራ ግብር በዝርዝር ከሚዳስሳቸው ዋና ዋናዎቹና ርዕሶቻቸው ናቸው። ስለምትከታተሉን ከልብ እናመሰግናለን። ዝርዝሩ ወዲያዝንባቸው ጉዳዮች አለፈን። የኢትዮ ታይምስ ነው። በአማራ ክልል በተለያዩ አካባቢዎች የደምቢዶሎ ተማሪዎች ጉዳይን ታኮ ሰላማዊ ሰልፍ በነቂስ ይደረጉላል። ይሄ ዘገባ እስከተጠናቀረበት ሰዓት ድረስም እየተደረገ መሆኑም ተገንዝበናል። በመተማ፣ ኮምቦልቻ፣ ሰቆጣ፣ ደብረታቦር፣ ጎንደር በዋናነት ሰላማዊ ሰልፎቹ ካካተታቸው ዋና ዋናዎቹና ግንባር ቀደሞቹ አካባቢዎች ነበሩ። ሼህ መሐመድ ሁሴን አሊ አላሙዲ 10 ሚሊዮን ብር ለሞጣ ወንድሞች ድጋፍ ማድረጋቸውን ኡስታዝ አህመዲን ጀበል አጋርቷል መረጃውን። ኡቁ ኢትዮጵያ ባለሀብት ሼህ መሐመድ ሁሴን አሊ አላሙዲ የሞጣ ወንድሞቻችን ጉዳትን የኛም ጉዳት ነው በሚል እነሱን ለማቋቋም በሚደረገው እንቅስቃሴ ላይ 10 ሚሊዮን ብር ድጋፍ ማድረጋቸው ነው ኡስታዙም ያጋራው መረጃ የሚገልጸው። የኢትዮጵያ አየር መንገድ ወደ ቻይና የማደርገውን በረራ አላቋርጥም፣ በረራውንም ማደርገውን በጥንቃቄ ነው ቢልም የተለያዩ አስተያየቶች እየተሰነዘሩ እየተመለከትን ነው። በማህበራዊ ሚዲያዎች ዞር ዞር ስንል አስተያየቶች ከተስተዋሉት ውስጥ ዶክተር ነጻነት መንገሻ እንደ ምሳሌነት የሚከተለውን ብላል። ለቻይና እንኳን የከበደ በሽታ ግባልን ብሎ በር መክፈት ምን ይሉታል? ማን አለብኝነት ነው? ሞተን አላልቃልን ወይ? የኢትዮጵያ አየር መንገድ በረራዬን ወደ ቻይና ላቆም ማለቱ ምንን ተስፋ አድርጎ ነው? ቴምፕሬቸር ለክቼ ያሳልፋለሁ አለ። ስክሪኒንግ ከተባለም ሲጀመር ቫይረስ ኢንኩቤሽን ፔሪድ 2 ሳምንት አለው። ሰውየው ምንም ምልክት ሳያሳይ ለ2 ሳምንት በሽታው ለሌሎች ማስተላለፍ ይችላል። ስለዚህ ሰውየው ትኩሳት ስለማይኖረው እችን ስክሪኒንግ አለፋት ማለት ነው ነው ወይስ ጤና ጥበቃ አቋቋምኩት ያለውን ድንኳን ተስፋ አድርጎ ነው? ድንኳኑ እሺ ይሁን፣ ኮሮና ቫይረስ ለማከም በትንሹ መተንፈሻ ማሽን መካኒካል ቬንቲሌተር ሲያስፈልጋል። ኢትዮጵያ ውስጥ ያሉት በሙሉ መተንፈሻ ማሽኖች ቢቆጠሩ 100 መሙላታቸውን እንጀም። አንዴ ወደ ሀገር ውስጥ ከገባ በሽታውን ማኔጅ የምናደርግበት አቅም የለንም። ደግሞ በዚህ ላይ አኗኗሯችን ለቫይረሱ መስፋፋት ምቹ ነው። ረስማ በለው ይላሉ ዶክተር ነጻነት መንገሻም። በሌላ በኩል ዶክተር ኤልያስ ገብሩ አንዲት በቻይና ውሃን ከተማ የምትሰራ ነርስ እጇ ምን ያህል እንደ ተጎዳና እንደ ቆሰለ በማሳየት የኮሮና በሽታ ሲከሰት በሆስፒታሉ ህጻናትን የምትከታተል ባለሙያ ነበረች። ባከመች፣ በነካች፣ በወጣችና በገባች ቁጥር እጆቿን በጸረ ጀርም አንቲሴፕቲክ ማጽዳትና ጓንት መቀየር ነበረባት። ታዲያ ካለ ረፍት የሰራችበት እጇ እንደዚህ ተላልጧል ብለውም ምስሉን አጋርቷል። ክብር ይገባታል ብለው አክለውም በሽታው ግን ቀላል አይደለም፣ ብዙ ዋጋ ያስከፍላል። ጓንት እንኳን በቅጡም ማናሟላ ሀገሩን እንሳለን፣ በረራ አናቆምም ማለት ትልቅ ቀልድ ነው። ለሚመጣው ችግር በሙሉ የኢትዮጵያ አየር መንገድ ተጠያቂነቱ እንደሚወስድ ከወዲሁ ማወቅ አለብን። የሳምባ ምች ወይም ኒሞኒያና ቲቪ እስካሁን ብዙዎችን በሚገድሉበት ሀገር ኮሮና ቢገባ የሚከሰተው እልቂት ማሰብ ይዘገንናል ይላሉ ዶክተር ኤልያስም። ከዚሁ ዜና ጋር በተያያዘ ከቻይና ውጭ ለመጀመሪያ ጊዜ በኮሮና ቫይረስ የተጠቃ ግለሰብ ህይወቱ ማለፉ ተነግሯል። ግለሰቡ በበሽታው ህይወቱ ያለፈው በፊሊፒንስ እንደሆነም ተገልጿል። የ44 ዓመት ጎልማሳ የሆነው ቻይናዊ በፊሊፒንስ እየኖረ የነበረው በቻይና ቫይረሱ ለመጀመሪያ ጊዜ ከተቀሰቀሰበት ውሃን ግዛት ውስጥ እንደሆነ ቢቢሲ በዘገባ አስፍሯል። እስካሁን ባለው መረጃ በቫይረሱ ከ300 የሚልቁ ሰዎች ህይወታቸውን ሲያጡ፣ ከ14000 በላይ የሚሆኑ ሰዎች ደግሞ በቫይረሱ መጠቃታቸውም ተመልክቷል። ከዚሁ ከኮሮና ቫይረስ ዜና ሳንወጣ ኮሮና ቫይረስን በተመለከተ በተለያዩ የማህበራዊ ሚዲያዎች የሚወሩና የሚጋሩ ሳይንሳዊ መሰረት የሌላቸው ወሬዎች ሰዎችን ጭንቀት ውስጥ እየጣሉ ቻይና ማይን ደግሞ ለከፍተኛ መገለልና የዘረኝነት ስድቦች እየዳረጉ ነው ተብሏል። ኮሮና ቫይረስን የጽዳት ኬሚካሎችን ወይም ማቅለሚያዎችን በልክ በመውሰድ መዳን ይቻላል የሚል ብዙዎች የተመለከቱ የፌስቡክ ፖስትንም ሌሎች የዩቲዩብ ቪዲዮዎች ለአብነት አንስቷል። ብሉምበርግ የቻይናውያን አመጋገብና ባህል የሚነቅፉና የእናንተ ቫይረስን እዚያው በጠበላችሁ የሚሉ የዘረኝነት ጽሁፎችን በቻይና ሬስቶራንቶች ማህበራዊ ሚዲያ ገጾች ላይም ተጽፎም ታይተዋል። ትዊተር፣ ፌስቡክ እና ጉግል በሚቻል መጠን የተሳሳቱ የኮሮና ቫይረስ መረጃዎችን ከገጾቻቸው ላይ ለመቀነስና
ሰዎችንም ወደ ታማኒ ወደ ኑ ገጾች ለመምራት ጥረት እያደረገ መሆኑን አስተውቋል። በኢትዮጵያ በኩል የጤና ሚኒስቴር የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በአንጻራዊነት ጥሩና ፈጣን ሊባል የሚችል መረጃን በየማህበራዊ ሚዲያ ገጾቻቸው የፕሬስ መግለጫዎች እየሰጡ ይገኛሉ። ስለ ቫይረሱ መረጃ ለማግኘት የነዚህ ተቋማት ፌስቡክ እና ትዊተር ገጾችን መመልከትም መልካም ነው ተብሏል። ሁለት ወር ለሚጠጋ ጊዜ ማንነታቸው ባልታወቁ ሰዎች ታግተው የሚገኙ ተማሪዎች ላይ ተፈጸመው ገታ በአሁኑ ወቅት እንደ ሀገር ካጋጠሙ ችግሮች ውስጥ አንዱ ነው ሲሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን ናቸው የተናገሩት። ይህንን የተማሪዎች እገታ ጉዳይ በአጭር ጊዜ ውስጥ አንድ የተጨበጠ ውጤት ላይ ለማድረስ መንግስት ሙሉ ኃይሉን አሰባስበው እየተረባረበ መሆኑን አመልክቷል። ምክትል ጠቅላይ ሚኒስትሩ ይህንን ያሉት በሰባት ቤት የአገው ፈረሶች ማህበር 80ኛ ዓመት ክብረ በዓል ላይ በእንጅባራ ተገኝተው ባደረጉት ንግግር ነው። ምክትል ጠቅላይ ሚኒስትር ደመቀ መኮንን እንዳሉት መንግስት በማመን ከወላጆቻቸው ተነጥለው በደምቢዶሎ ዩኒቨርሲቲ ማሩ የነበሩ ተማሪዎች እገታ በወቅቱ እንደ ሀገር ከገጠሙ ፈተናዎች መካከል አንዱ ወቅታዊ ፈተና ነው ብሏል። ተማሪዎቹ ከታገቱበት ጊዜ ጀምሮ የተለያዩ ጥረቶች የተደረጉ መሆኑን የጠቀሱት ምክትል ጠቅላይ ሚኒስትሩ ተጨባጭ ውጤት ላይ አለመደረሱና የተማሪዎች እገታ የወሰደው ረዥም ጊዜ የታጋች ተማሪዎች ቤተሰቦችና ህዝቡም ባልተቋጨ ጭንቀትና ባልተፈታ ሀዘን ውስጥ እንዲቆዩ አስገድዷቸዋል ብሏል። ጨምሮም ችግሩ ስብስብ መሆኑን አመልክተው በቅርቡ ከታጋች ቤተሰቦች ጋር ፊት ለፊት በተደረገ ውይይትም በተለያዩ ወገኖች ያልተጣሩና ተለዋዋጭ መረጃዎች መሰራጨታቸው የታጋች ቤተሰቦች ስጋትና ጭንቀት እጅግ መራር እንዳደረገው ለመረዳት እንደተቻለ ገልጿል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በተማሪዎችና በወላጆች ላይ ባጋጠመው አሳዛኝ ክስተት እንደ ወላጅ ከልባችን አዝነናል ሲሉ ስሜታቸውን ገልጿል። ክስተቱ መንግስት የዜጎችን ደህንነት መጠበቅና ችግር ሲያጋጥም ፈጥኖ የመፍታት አቅሙን ማጠናከር እንዲሁም ድክመቶችን ማረም እንዳለበት በእጅጉ የሚያስገነዝብ ነው ሲሉም ተናግረዋል። ምክትል ጠቅላይ ሚኒስትሩ እንዳሉት እገቱ ያጋጠመበት አካባቢ የሰላምና የጸጥታ ችግር የሚስተዋልበት በመሆኑ የአካባቢው ነዋሪዎችም በተደጋጋሚ የችግሩ ሰለባ ሆነው ቆይተዋል ሲሉ ድርጊቱ ቀደም ሲልም የነበረ መሆኑን አመልክቷል። በተጨማሪም ምክትል ጠቅላይ ሚኒስትር ደመቀ እንደተናገሩት በዩኒቨርሲቲዎች የተረጋጋ ድባብ እንዳይሰፍን ፍላጎት ያላቸው አካላት ከዚህ በከፋ ደረጃ ጉዳት እንዳይደርስና አስተማማኝ ሰላም እንዲረጋገጥ በየደረጃው የምንገኝ አካላት በተግባር የመፍትሄ አካል ሆኖ መገኘት የሚጠይቀን ታሪካዊ ምዕራፍ ላይ እንገኛለን ብሏል። ከሰሞኑ ስለታገቱ ተማሪዎች ለመጠየቅ በተለያዩ የአማራ ክልል አካባቢዎች የተካሄዱትን ሰልፎችም ያነሱት ምክትል ጠቅላይ ሚኒስትሩ ሰልፎቹ በሰላማዊ ሁኔታ መካሄዳቸው የሚያስመሰግን ነው ሲሉ ምስጋና አቅርበዋል። በየደረጃው የሚገኙ የመንግስት አካላትን በተመለከተም ስህተት ላለመድገም በማረም እንዲሁም ተጨባጭ ሁኔታ ያልፈቀደውን በግልጽ በማሳወቅ ሁሉም የመፍትሄ አካል መሆኑን ኃላፊነትም ግዴታችንም ነው ብለዋል ምክትል ጠቅላይ ሚኒስትር ደመቀ መኮንን። እንደ ሪፖርተር ዘገባ ውድ ታዳሚ እንደምታስታውሱት ከሰሞኑ እጅግ በጣም በማህበራዊ ሚዲያ መነጋገሪያ የነበረው ጉዳይ የአርቲስት ናታይ ጌታቸው በአንድ አፍታ ሚዲያ በኩል በዩቲዩብ ተሰራጭቶ አንዲት ሴት ለጓደኛዋ ሊቢያ ላለች ታጋች ጓደኛዋም የምታደርገው የገንዘብ ስብስብ ማለትም ከአጋቾቹ ለማስወጣት በጣም በጭንቅ ላይ ያለች ጓደኛዋን ለማዳን በምታደርገው የገንዘብ ስብስብ ላይ የዘመን ድራማ ላይ ተዋናዩ እንዲሁም ደግሞ ከዛ በፊት በዘውድና ጎፋ የሚታወቀው ወጣቱ ተዋናይ ናታይ ጌታቸው ገንዘብ ወስዶ አጭበርብሯል የሚል ቪዲዮ ሰፋ ተደርጎ ተሰርቶ ነበር። ጭብጦ ወደዛ የሆነ እና በጉዳዩ ላይ የአርቲስት ወይንም የተዋናዩን አመለካከት ወይም ድምጽ ወይም በሱ በኩል ያለውን ነገር እስካሁን አልሰማንም ነበር። ጉዳዩ ግን በማህበራዊ ድረገጽ እጅግ የሰፋ ሽፋን የተሰጠው ነበር። ትናንትና በኢትዮ ኤፍኤም ታዲያስ አዲስ ፕሮግራም ላይ የአንድ አፍታ ጋዜጠኛም የሆነውም ወይም ወኪልም እንዲሁም ደግሞ የዚሁ ተዋናይ ናታይ ጌታቸው ሀሳብ ምን ይመስላል የሚለውን በስልክ ተደውሎ ለማጣራት ተሞክሮ ነበር። የሚከተለው መረጃ ማግኘት ችለናል። አርቲስት ናታይ ጌታቸው ወይም ተዋናይ ናታይ ጌታቸው እንደሚለው ከሆነ ጉዳዩን ወደ ህግ አካል ይዤው ሄጄ ቪዲዮ ላይ እግድ ወጥቶበት ቪዲዮ እየታየ አይደለም በአሁኑ ሰዓት ብሏል። እሺ ቲዩብ የሚባል የፌስቡክ አካውንት በእኔ ስም አጭበርብሯል። ፍርድ ቤት የያዘው ጉዳይ ስለሆነ አሁን ስለሱ ብዙ ማለት አልችልም ብሏል። እኔ ግን በዚህ ጉዳይ ላይ የማውቀው ነገር የለም ሲልም ነው የቀጠለው። ልጁ ድምጼን በደንብ ለማስመሰል ሞክሯል ያለው ተዋናዩ ጉዳዩን ጨርሶ እኔ አላውቀውም፣ ልጅቷን አውርቻት ለመግባባት ሞክረናል፣ ከፕሮግራሙ በኋላ ማለት ነው፣ ብዙ ሰዎችም ተሸውደውበታል በፕሮግራሙ ብሏል ተዋናዩ። ልጅቷ ወደ አንድ አፍታ ሚዲያ ቀጥታ ሄዳ ከእኔ ምንም ነገር ሳይጠይቁ ቪዲዮን በማሰራጨታቸው ህዝቡ ተደናግሯል ያለው ተዋናዩ የዩቲዩብ ባለቤቶች ባላንስ የሆነ መረጃ ቢያቀርቡ ጥሩ ነው፣
የአርቲስትን ስም ማጥፋት የገቢ ምንጭ መሆን የለበትም፣ ለዚህም ነው ወደ ህግ ይህን ጉዳይ ወሰድኩት ብሏል። ያው ስለሆነም በአጠቃላይ ከዚህ የምናገኘው መረጃ እንግዲህ የተደረገው ወይንም በቪዲዮ ላይ የሰማነው ድምፅ የተዋንያኑ ለማስመሰል የተደረገና በሺቲዩብ የሚል የተከፈተ በሜሴንጀር አካውንት ማለት ነው፣ በዛ የእሱን ፎቶና መሰል ነገሮች ተጠቅሞ ልጅቷን እንዳጭበረበራት ነው እንግዲህ ተዋናዩ ለመግለጽ የሞከረው። በሌላ በኩል በዚህ ፕሮግራም ላይ የአንድ አፍታ ጋዜጠኛና ይህም ፕሮግራም ልጅቷን በሰዓቱ ኢንተርቪው እያደረጋት የነበረው ጋዜጠኛንም አግኝተው ኢትዮ ኤፍኤም ታዲያስ አዲስ ጠይቀውት ነበር። በዚህ ጉዳይ ላይ ሌላ ጥያቄ ከጣቢያው የቀረበለት የአንድ አፍታ ጋዜጠኛ ልጅቷን ከመርዳት አንጻር ነገሩን በቶሎ እንዲደርስ ያደረግነው ጥረት ነው ብሏል። ስልኩንም አፈላልገን ነበር፣ ስልኩን ማግኘት አልቻልም፣ ያው ፕሮግራሙን ከማቅረባቸው በፊት ማለት ነው። ነገር ግን ኢትዮጵያ ውስጥ የሶሻል ሚዲያ ዩቲዩብ የህግ ማዕቀፍ ስለሌለው መክሰስ ያለውን ነገር ያው አይችልም ወይም ባያስቡ ይሻላል ብሏል። ከአንድ ወገን ብቻ መቅረብ በጋዜጣም ጭምር ሊወጣ ይችላል። ነገር ግን በቀጣይ ሌላኛው ወገን ያለውን ማስተባበል ሚዲያው ላይ ማቅረብ ይቻል ነበር። ስለዚህ ያንንም ከቀናት በፊት ደውለን ጠይቀነው ነበር፣ ፈቃደኛ አልሆነም። ና እናስተባብል ብለነው በተደጋጋሚ ነግረነዋል ነው ያለው ጋዜጠኛው። ቢሮ ድረስ ከሌሎች ወጣቶች ጋር ተሰብስቦ መጥቶ በሰራተኞቻችን ላይ ከፍተኛ ማወከብ አድርሷል፣ የፍርድ ቤት መጥሪያውን ሊሰጠን ሲመጣም ብሏል ጋዜጠኛው ከአንድ አፍታ ሚዲያም። የመንግስት ጦር ሁለት የአክስቴ ልጆች ገድሏል፣ እንዳይቀበሩም ጭምር ከልክሏል። የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ በግል የፌስቡክ ገጻቸው ባሰፈሩት ጽሁፍ የመንግስት ጦር በትናንትናው ዕለት በምዕራብ ወለጋ ነጆ ወረዳ በቡያ ቦልቲ ቀበሌ የአክስቴ ልጆች ታምሩ ታደሰና ጆቴ ታደሰን ገድሏል። መግደል ብቻ አይደለም እንዳይቀበሩም ከልክሏል ሲሉ ገልጿል። አክለውም ሁለቱም ያልታጠቁ አርሶ አደሮች ነበሩ ብሏል ነው የሚለው። ይህ ኦቦ በቀለ በፌስቡክ ገጻቸው በኦሮምኛ አስፍረው ተተርጉሟል ተብሎ የተሰራጨ መልእክት ነበር። ጉዳዩን ለማጣራት ወደ ኦቦ በቀለ ደውለን በለስቀንቱን የመጀመሪያው ስልክ ተነስቶ ነገሩም እሳቸው ራሱ ከማህበራዊ ድረገጽ አይተው አጣርተው እንደለጠፉት ነግረውናል። ነገር ግን የሞቱት በትክክልም በስጋ የአክስታቸው ልጆች መሆናቸውን አበክረው ስላልነገሩን ደጋግመን ነገሩን ዳግም ለማጥራት ስልክም ብንመታም ኦቦ በቀለም ስልክ ስላላነሱልን ከዚህም የዘለለ መረጃ ማግኘት አልቻልንም።